በሆነው አለም ውስጥ ትምህርት አለም አቀፋዊ የሆነና በህዝብ ገንዘብ የሚደጎም ሊሆን ይገባዋል ክፍያዎችን ለመክፈል የወላጆች አቅም ወይም ፈቃደኝነት ምንም ሆነ ምን ሁሉም ልጆች በትምህርት ቤት ውስጥ ገብተው መማር መቻል አለባቸው እያንዳንዱ ልጅ እንደ ውጤታማና ኃላፊነት ያለው የማህበረሰብ አባል ሆኖ ለመስራት መሰረታዊ ችሎታዎችንም ማግኘት ሳይችል ሲቀር የዚያን የአንድ ልጅ ብቻ ሳይሆን ማህበረሰቡን በአጠቃላይ ኪሳራ ውስጥ ይጥላል ልጆችን ለማስተማር ከሚወጣው ክፍያ ይልቅ ባለማስተማር የሚወጣው ወጪ እጅግ በጣም በልጦ ይገኛል መሰረታዊ ትምህርትን ያላገኙ አዋቂዎች ጥሩ ክፍያ የሚያስገኙ ስራዎች የማግኘት ችግር የሚገጥማቸው ድህነትንም ለማምለጥ የማይችሉ ናቸው በጃንዋሪ 27 ቀን 2023 ላይ የኢትዮጵያ ትምህርት ሚኒስቴር በሀገሪቱና በማህበረሰብ ውስጥ አስደንጋጭ ማዕበልን ያመጣውን የሁለተኛ ደረጃ ትምህርት ቤት መልቀቂያ ፈተና ውጤት አሳውቆ ነበር ሚኒስትር መስሪያ ቤቱ እንደገለጸው የብሔራዊ መልቀቂያ ፈተናውን ለመውሰድ ከተቀመጡት ወደ 1ንድ ሚሊዮን ከሚጠጉ ተማሪዎች ውስጥ 33 ወይም 29,99 ተማሪዎች ብቻ ለማለፍ የሚያስፈልገውን የ50 ፐርሰንት ውጤት ደረጃ ለማግኘት ችለዋል በሀገሪቱ ዙሪያ ከ2959 መደበኛ ከፍተኛ ደረጃ ትምህርት ቤቶች የመጡ ይህንን ፈተናም ወስደዋል በእነዚህ በ1161 ቤቶች ውስጥ አንድም እንኳን ተፈታኝ አላለፈም ከ1789 ትምህርት ቤቶች ውስጥ ደግሞ አንድ ወይም ከዛ በላይ ተማሪዎች አልፈዋል ፈተናው ከዚህ ቀደም ይሰጥ ከነበረበት መንገድ በተለየ ሁኔታ ኩረጃን ለመከላከል በሀገሪቱ ውስጥ ከ50 በላይ ዩኒቨርሲቲዎች ውስጥ ተማሪዎች እንዲገቡ ለማስቻል የተወሰደ ነበር መንግስት ተማሪዎችን የማሰናጃ ሌላ መንገድ እስካላደረገ ድረስ አስፈላጊ የሆኑ የሰው ኃይል በብዛትና በጥራት ካላዘጋጀ በስተቀር የሚደረጉትን ጥረቶች በአደገኛ ሁኔታ መስመር እየለቀቁ ይሆናሉ የትምህርት ሚኒስቴር ይህንን የተለመደ አካሄድ ለመቀልበስ ብሔራዊ ስልቶችን ለመንደፍ ያለውን ዝግጅቱን አስተዋውቃል የችግሮቹን ውስብስብነትና ባለብዙ ዘርፍ ያላቸው መሆንን ከግምት ውስጥ ማስገባት ይህንን መሰል እቅድ ለተወሰነ ልዩ ቡድን ለብቻ ተለይቶ የቀረበ ሳይሆን ነገር ግን ከሁሉም ባለድርሻ አካላት ጋር የህዝብ ውይይቶችና ሀገር አቀፍ ተሳትፎችን የሚጠይቅ ነው አዲሱ ብሔራዊ እቅድ ያለፈውን ሁኔታ በድጋሚ የሚመለከትና የወደፊት ፖሊሲ አቀራረጽና ስልቶችን በመርመር አለበት በሁሉም የትምህርት ደረጃ ላይ የሚገኙ አስተዳደራዊ ክንውኖችና የተጠያቂነት ስርዓቶች መፈተሽ ተገቢ የሆነ የሰው ኃይል ገንዘብና የቁሳቁስ የመገኛ ምንጮችን ማሰራጨት መላ ማህበረሰቡን ለአንድ አላማ ማነሳሳት ማነሳሳትና እውነተኛ የሆነ የረጅም ጊዜ የፖለቲካዊ ቁርጠኝነትን ማሳየት ይጠይቃል በሚቀጥሉት ሁለት ሳምንታት የትምህርት ሚኒስቴር ያወጣውን ብሔራዊ ውጤት ሪፖርት መሰረት በማድረግ ቅድመ አንደኛ አንደኛና ሁለተኛ ደረጃ ትምህርትን በተመለከተ ወላጆችን ጨምሮ በሚመለከታቸው አካላት ምን ምን አይነት ቅድመ ዝግጅት መደረግ እንዳለበት እንወያያለን ተመልካቾቻችን እንግዲህ መግቢያችን ላይ እንደተመለከታችሁት ይሄ በትምህርት ሚኒስቴር የወጣው የኤግዚት ኤግዛም ወይም የመውጫ ፈተና ሪዛልት ብዙዎቻችን ያስደነገጠ ሪፖርት እንደተመለከት ነው ይህንን ትልቅ ክፍተት ለመዝጋት የብዙዎቻችን ተሳትፎ ያስፈልጋል በጣም ኮምፕሌክስ የሆነ ኢሹ ነው ብዙ ስቴክ ሆልደርስ መሳተፍ ያለባቸው ሁኔታ ነው እና መፍትሄውን ስንፈልግ ከተለያየ አንጻሩ መመልከት ፈቅደን ነው እንግዲህ ይህንን ፕሮግራም ያዘጋጀ ነው የቱ ፓርት ሲሪስ ነው ክፍል አንድ በዚህ ሳምንት ነው ሁለት ክፍል ሁለት በሚቀጥለው ሳምንት ስንጀምረው እኛ መመልከት ያሰብ ነው እንዳልኩት ይሄ በጣም ትልቅ ሰፊ የሆነ ችግር ነው መፍትሄውም እንደዛው ሰፊ ነው ግን እኛ አነሰባ ለመልኩ በመጀመሪያ ኤርሊ ቻይልድሁድ ኤዱኬሽን ማለት የቅድመ አንደኛ ደረጃ ከዛ መሰረት የያዙ ተማሪዎች ናቸው እንግዲህ አድገው ሁለተኛ ደረጃ ላይ ደርሰው በጥሩ ሁኔታ መሰረት ከኖራቸው ነው ይህንን አይነት ፈተና ማለፍ የሚችሉት ጥሩ ፕሮዳክቲቭ ስደዘን መሆን የሚችሉት በስራ ላይ ተቀጥረው ፕሮዳክቲቭ መሆን የሚችሉት በዚህ ውስጥ ያለፉ ህጻናቶችን ነው ስለዚህ በዚህ ሳምንት የቅድመ አንደኛ ደረጃ ወይም ርሊ ቻይልድሁድ ኤጁኬሽንን እንመለከትና በሚቀጥለው ሳምንት ደግሞ ሁለተኛ ደረጃ ተማሪዎችን በተመለከተ ከትምህርት በኩል ምን መምሰል አለበት ይህንን ለውጥ ለማየት የሚለውን ቆይታ እናረጋለን ማለት ነው እስቲ እንግዳይን በመጀመሪያ ላስተዋወቃችሁ ዶክተር ሀወኒ ንጉሴ የዩኒቨርሲቲ ኦፍ ግሎባል የዲፓርትመንቱ አቀነባባሪ ና ረዳት ፕሮፌሰር ናት በኤርሊ ቻይልድሁድ ኤጁኬሽን ባክግራውንዷ በአብዛኛው የህጻናት የአይምሮ ጤንነት የቅድማ አንደኛ ደረጃ ትምህርትን በተመለከተ የህጻናቶችን የአይምሮ ጤናን በተመለከተ ለብዙ አመት በዚህ ላይ በተለያዩ ቦታዎች ሰርታለች በኢትዮጵያም ውስጥ በአሜሪካን ሀገር ደግሞ በአብዛኛው ማለት ነው በአሁኑ ጊዜ ደግሞ እንደገና በካሊፎርኒያ ኮሚሽን ን ቲቸር ክሬደንሊንግ ኤርሊ ቻይልድሁድ ኤጁኬሽን ዲዛይን ቲም አማካሪ ሆና ትሰራለች 2019 እንደ አውሮፓውያን አቆጣጠር ኢትዮጵያ ውስጥ ኤርሊ ቻይልድሁድ ኤጁኬሽን ኢትዮጵያ የሚባል የበጎ አድራጎት ድርጅት እንደዚሁ ይሄንኑ ሚሽኑ ራሱ ይሄንን ኤርሊ ቻይልድሁድ ኤጁኬሽንን ኤክስፓንድ በማድረግ በማስፋፋት በዛ ላይ የሚሰራ ፕሮግራም ነው ዶክተር ሀወኒ እንኳን ወደ ፕሮግራማችን በደና መጣሽ እንኳን በደሰላም ጠበቃችን ዶክተር ሀወኒ እንዳልኩት በቅርቡ ጊዜ ያየነው ኤግዚት ሪዛልቱ ብዙዎቻችንን ትንሽ ያስደነገጠ ነገር ነው በተለይ ወላጆችን ይመስለኛል ኢትዮጵያ ውስጥ እና እኛም እንደው በዚህም ሀገር ያለ ነው ስንመለከተው ችግሩ ምንድን ነው በጣም የተወሳሰበ እንደሆነ ቢገባንም ማለት ነው እና አይ ቲንክ እስቲ ትንሽ ወደ ኋላ መለስ ብለን ስለዚህ ቅድማ አንደኛ ደረጃ ትምህርት እሱ ነው እና ፋውንዴሽኑ እሱ ነው መሰረቱ እስቲ እሱን እንመልከት ብለን ነው ከአንቺ ጋር ይህንን ቆይታ የምናደርገው እና እስቲ በእናንተ በኩል በፕሮፌሽናል በፕሮፌሽናል ደረጃ በእናንተ በምትመለከቱት አያየት አመለካከት ትምህርትን እንዴት ነው ድፋይን የምታደርጉት እሺ በጣም አመሰግናለሁ ስለጋበዛችሁኝ ትምህርት እንግዲህ በመጀመሪያ ደረጃ ትምህርት የተሞክሮ የልምድ የእውቀት የመለዋወጫ ጊዜ ነው ከዛ ውጭ ግን ትምህርትን ስናስብ ሚናው ምንድን ነው ለማን ነው ብለን ደግሞ የእውነት ትርጉሙን ስንፈልግ ትምህርት ከሰው ከልጅ አካባቢ ጋር የተያያዘ ልጅነትን እና ማን እንደሚሆን ሲያገናኘው ያኔ ነው እንግዲህ እኛ ትምህርት ትምህርት ነው ብለን ትርጓም የምንሰጠው ማለት ነው በቅድመ አንደኛ ደረጃ ትምህርት ከዛም በጣም የተራራቀ አይደለም ትንሽ የሚለየው በልጆች በዜሮ እስከ ስምንት ዓመት የሚገኙ ተማሪዎች ላይ ትምህርት ምንድን ነው ስንል ከእድገታ በጣም የተወሳሰበ ስለሆነ ትምህርትን ትርጉሙን በምንፈልግበት ጊዜ ብዙ ጊዜ ልጅ ገና ከፅን ሲወጣ ምን ይማራል ምን ያስፈልገዋል በጣም ከእንክብካቤ ጋር የተያያዘ ስለሆነ ነው ትንሽ ለየት የሚያደርገው ካደጉ ልጆች ጋር ትምህርትን ስንተረጉም ማለት ነው። ርሊ ይልድ ሽን ይሄ ነው ብቲ ትምህርት ቤት ውስጥ መምሰል አለበት እንግዲህ ን ምንድነው ከሶስት ዓመት አራት ዓመት አምስት ዓመት ጀምሮ ነ እስከ ስምንት ብለሸዋል እዛ ላይ ነው እንዴት ምን መምሰል አለበት ዩስ ለምንድነው ለምንድነው በጣም ጠቃሚ ነው የምትሉት መሰረታዊ ነው የምትሉት እናንከዜሮ እስከ ስምንት እንግዲህ ቅድመ አንደኛ ደረጃ ወይም ር ቻይልድ የምንለው ትምህርት እዛ ውስጥ ስናስበው በጨዋታ ላይ የተመሰረተ መሆን አለበት ለምንድንነው በጨዋታ ላይ የተመሰረተ የምንለው ልጆች ከምንም በላይ በአእምሯቸው ትምህርት ከሚገባቸው በፊት በስሜት ነው የሚገባቸው አንድ ነገር ደስ ሲል በሳቅ ስናቀርብላቸው ስንጫወት የምንፈልገው የምናስተላልፈው እውቀት ሞር እነርሱ በሚገባቸው መንገድ ስለሚወስዱት ለጠቀሜታ ያቀርቡታል ማለት ነው አንዳንድ ጊዜ በቅድመ ደረጃ ትምህርት ቤት ጭቃ ማብኳት ይሄ ከአፈር ጋር መላወስ ወይም ከጓደኛ ጋር መገፋፈት እሱን እንደ ትምህርት ላናየው እንችላለን ግን ማሰብ ያለብን ይሄ ልጅ አለም ወይም ሴት ልጅ ብትሆን አለም ለነርሱ አዲስ ናት እንዴት ነው የሚማሩት ስንል ደግሞ በአምስቱ ክፍለ አካላት ነው በአይን በመስማት በመንካት በመንቀስ በመዳሰስ በሱ ነው የሚማሩት ለዛም ነው ትምህርት ስንል ልጆች መንካት መዳሰስ መስማት መመራመር አለባቸው የምንለው ጨዋታን አንዳንዴ በጣም ዝቅ ሚናውን ዝቅ አድርገን እናየዋለን ግን በተለይ ከዜሮ ስምንት እስከ ስምንት ያሉ ልጆች ትምህርት ቤት ውስጥ ሄደን የእነርሱን አካባቢ ብናይ ቁጭ ብላችሁ ጻፉና ተማሩ ላይ ለዛ የተፈጠሩ አይደሉም ልጆች ገና ልክ እግራቸው መራመጥ ሲጀምር መሮጥ ነው የሚፈልጉት ቁጭ በሉ ሲባል ደግሞ ጭንቀት ስለሚፈጥር ቁጭ ብሎ የሚማር ልጅ በጣም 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 ትንሽ ነው እንደውም የመማሩን ችሎታ እየቀነሰ ይመጣል ለዛ ነው ጨዋታ የበዛበት ስሜታቸውን ደስታ የሚያደርግ እነርሱ የሚመራመሩበት የሚሞክሩበት የሚፈትኑበት ቦታ መፈጠር አለበት ብለን በጣም የምንሟገተው በኛ ፊልድ ውስጥ ለዛ ነው ብዬ ነው መለሰው ወላጆችስ ይሄንን እንዴት ይመልከቱት ርሊ ቻይልድሁድ ኬሽን የምንለውን በምን አይነት ወላጆች ቢመለከቱት ጥሩ ነው ያለሽ እንግዲህ መጀመሪያ ስምንት ዓመት በጣም መሰረታዊ ነው ስንል ልጆች ሲወለዱ እንግዲህ ከመጀመሪያው ጀምሮ ሲወለዱ ከዜሮ እስከ ሁለት ዓመት ባለው ጊዜ ውስጥ የአእምሮን እድገት ትንሽ ትንሽ እንየው አእምሮ እድገት ውስጥ ጭንቅላታቸው የኮግኒቲቭ ዲቨሎፕመንት የምንለው መሰረታዊ የሆኑ እንደ መንገድ ወይም እንደ መስበር ብናየው ወደ ሚሊዮን ኑሮ ትራንስሚተርስ ይሉታል እዚህ ግን በቀላሉ መንገድ ኑሮ ትራንስሚተርስ አንድን ሙከራ አንድን ኤክስፔሪንስ ልጅ ኢቨን የእናቱን ድምፅ ሲሰማ ያ መንገድ ይዘረጋና ይሄ እንዲህ ነው ብሎ አእምሮን ይነግረውና ያስቀምጠዋል ያ ያስቀመጠው ኤክስፔሪንስ እንግዲህ ወደፊት ወደ እውቅና እንለውጠዋለን ማለት ነው ስለዚህ ወላጆችን ከዜሮ እስከ ስምንት በተለይ ከዜሮ እስከ አምስት ባለው ጊዜ ውስጥ የትምህርት ቦታ ሲፈልጉ ምን አይነት ትምህርት ቤት እንደሆነ የእውነት በጨዋታ ላይ የተመሰረተ እንደሆነ ከዛም በኋላ ደግሞ አስተማሪዎቹ ከልጆች ጋር ያላቸው ግንኙነት ምን ይመስላል ልጁ ደግሞ የሚማርበት መንገዶች ወይም ዘይቤዎች ልጁን ይመስላል ወይም ብዙ ጊዜ እዚህ ሀገር ትምህርት መሰረተው በጥቁርና በብላክ ብራውን የምንላቸውን ባይሆን አሁን ጥሩ ጥሩ ትምህርት ቤት እየተመሰረቱ ነው ነው ድነሱ የምናተክሮ ልጅ ምንነቱና ማንነቱን የሚያውቅለት ትምህርት ቤት ያቀድም ያለውን ነገር በሙሉ እያያዘ እያጠነከረ መሰረቱን በጣም እያዳበረለት ለወደፊት ትምህርት ገበታ ላይ ቁጭ ብሎ የሚማሩት የሎጂካል ቲንኪንግ ላይ ስመጣ ያንን ነገር ሳብ አርጎ መጠቀም ይችላል ማለት ነው ስለዚህ ወላጆችን ይሄ የዜሮ እስከ ሶስት እስከ አምስት ማናገር ማጫወት ልጆችን ማበረታታት በተለይ ስሜታዊ የሆኑ ነገሮች አን ነገር ሲሞክሩ አዎ ትችላለ እስቲ ንገረኝ እስቲ ንገርኝ እያልን ልጆችን በዚህ ድሜያቸ ማበረታታት ለወደፊት ይጠቅመዋል ማለት ነው ልክ ነው እንግዲህ አንቺ ብዙ የአስተማሪ ትሬኒንግ ላይ ሰርተሻል ካሪኪለም ዲቨሎፕመንት ላይ ሰርተሻል ምን መምሰል አለበት በተለይ የኤሌመንተሪ እና ፕሪስኩል አይደለም ምንለው ር ሀገር ፕሪ ፕራይማሪ ትምህርቶች ምን መምሰል አለበት ካሪኪለሙ እንዴት ተደርጎ ነው መዋቀር ያለበት በትምህርት ቤት ደረጃ በዛ እድሜ ላሉት ማለት ነው ቅድማ አንደኛ ደረጃ መጀመሪያ ካሪኪለሙ ልጁ ከአካባቢው ጋር ያገናኛል ወይ ብለን መጠየቅ አለብን አሁን ፕሪ ፕራይማሪ ኤዱኬሽን ኢትዮጵያ ስናየው በጣም በትምህርት ወይም ይሄ ስታንዳርድ የተወሰኑ ነገሮች መማር እንዳለባቸው መሰረታዊ ናቸው ግን እነርዛ ትምህርቶች ደግሞ ምን ላይ ነው የተመሰረቱት በልጆች እድገት ላይ ነው ወይ የሶስት ዓመት ልጅ የምናስተምረው በምን አይነት መንገድ ነው አዎ እንችላለን ሁሉንም ነገር ስለ ሳይንስ ስለ ቴክኖሎጂ ስለ ሂሳብ ስለ ማህበራዊ ጉዳዮች የሶስትና እና የአራት ዓመት ልጅ እውነት ለማስተማር እንችላለን ግን በምን አይነት መንገድ ነው እሱ መጀመሪያ መጠየቅ አለብን? በምን አይነት መንገድ ነው ደግሞ ብለን ስንጠይቅ አሟልተናል ወይ ልጁ የሚያስፈልገውን ነገር ክላስሩም ውስጥም ሆነ አሟልተናል ወይ ቢከዝ ከሪኪለም አንድ ነው አንድ ብቻ ነው ልጅ የሚማረው ከአካባቢው ከቤቱ ከማህበረሰቡ ስለሆነ ያንን ነገር ስናየው ያንን ከሪኪለም ስናየው ይህንን ልጁን የሚያየውን ነገር አሟልቷል ወይ አካቷል ወይ እሱ አንደኛ ነው ከዛ በኋላ ግን ይሄ ልጅ መሰረታዊ የምንለውን ጊዜ ወይም ይሄ ፕሪፕራይማሪ ያንን ነገር ያካተተውን ትምህርት እንዴት ነው ወደ ኤሌመንተሪ የሚወስደው ብለን ደግሞ መጠየቅ አለብን እንደለ ከዜሮ እስከ አምስት የሰበሰቡትን እውቀቶች ከሰባት ከስድስት ሰባት ስምንት ዓመት ሲሆን አንደኛ ክፍል ሲገባ ሁለተኛ ክፍል ሲገባ እንዴት ነው እነዚህን ትምህርት ቤት ትምህርቶች ደግሞ ወይም እውቀቶች እያስፋፋ በልዩ ልዩ ዘርፎች በሂሳብም ሆነ በማትም ሆነ በኢንጂኒሪንግም ሆነ በቴክኖሎጂ እንዴት ነው የሚያስፋፋው ግን መሰረታዊ ሆነው ያ ልጅ ያን ትምህርት ሲቀስም ከአካባቢው ጋር ያገናኘዋል ወይስ ያራርቀዋል ከረኪለሙ ስለ እሱ ነው የሚያወራ ወይስ ስለሌላ ነገሮች ከሱ በጣም የራቁ የምዕራቢያን ፍልስፍና የተያዘ ነው ወይ ትምህርትና ልጅን ባራራቅን ጊዜ እውቀትን በጣም እንደዛ እየራቀባቸው ይመጣባቸዋል ልጆች ስለዚህ ቅድም ያነሳችው እነዚህ ልጆች ወድቀዋል ስንል ለምንድን የወደቁት ብለን ስንፈትን ወይም ስንመለከት የእውነት ልጆች በሚያውቁት መንገድ ያስተማር ናቸው የሚያውቁትን ነገር ነው መገብ ናቸው በሚያውቁት ላይ ነው ወይ ደረጃውን ደግሞ ይመሰረት ነው ብለን መመለስ መቻል አለብን እስኪ እስቲ አጠራያለች እረፍት ወስደን ደግሞ ሀሳባችንን ቆይታችን እንቀጥላለን ከኛ ጋር ቆዩ እረፍት ወስደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ስለ ኤርሊ ቻይልድሁድ ሽን ወይም ስለ ቅድመ አንደኛ ደረጃ ትምህርት ምን ያህል መሰረታዊ ነገር እንደሆነ የምናደርገውን ቆይታ ከዶክተር ሀዊኒጋር እየቀጠልን ነው ዛ ወላጆች ላይ እንቆይ ና ምክንያቱም የወላጆች በጣም ትልቅ ቦታ አላቸው በልጃቸው ትምህርት ላይ አንዳንዴ ላይ መስለን ይችላል ህጻናት ልጆቻችን የሶስት ዓመት የአራት ዓመት የአምስት ዓመት ልጅ በቃ ዝም ብለን ትምህርት ውሰዱት ወይም ቄስ ትምህርት ቤት ሊገባ ይችላል ወይም ኪንደርካርደን ወይም ፕሪኬ ሊገባ ይችላል ግን ጀስት ኦኬ ዝም ብለው ይሄዱና ይምጡ ነው የምንለው ግን አክቲቭ የሆነ የወላጆች ተሳትፎ አለ ስንል በዚህ ዕድሜ መጀመር አለበት እና ምን መምሰል አለበት ከቤት ውስጥ ትምህርት ቤት የሚያገኙትን ሄደው ውለው የሚመጡትን ትምህርት ቤት ደግሞ መሄድ ካልቻሉ ፕሪኬ የሚማሩበት ቦታ አካባቢያቸው ከሌለ ውጭ በአብዛኛው አገራችሁን እስከ ከተማ ውጭ የሚኖሩ ሰዎች ህጻን ልጆቻቸውን መላክ ላይችሉ ይችላሉ እንደ ኬንደር ጋርደን ወር ዴ ምናምን የመሳሰሉ ቦታ ስለዚህ ቤት ውስጥ ምንን መምሰል አለበት ያለሽ ትምህርት ለእነዚህ ህጻናቶች ዋናው እንግዲህ የእኛ ግንኙነት ነው ቤት ውስጥ ልክ ነሽ በተለይ ወደ ገጠር ስንሄድ ብዙ ልጆች የእውነት የትምህርት እድላቸው በጣም የቀነሰ ነው ብዙ ጊዜ ደግሞ በዛ እድሜያቸው ቤት ካልሄዱ ብዙ ጊዜ ወላጆቻቸውን እየረዱ ነው ለእኔ የአርዳታ ራሱ ትልቅ ትምህርት ነው ለልጆች እንደ ትምህርት እንደዚህ ፓኬጅ አድርገን ባናስቀምጠውም ልጅ ከእናትና ከአባቱ አካባቢው እንዴት እንደሚሰራ ይማራል ኢቨን ጉሊት ሄዶ ከእናትና ከአባቱ ጋር ሲሰማ አንድ ነገር ስንት ገንዘብ እንደሚያወጣ ንግግራቸው ያ በሙሉ ከቋንቋ እድገት ጋር የተያያዘ ነገር ነው አየሩ ሲለዋወጥ ነው ሲያርሱ ወይም ደግሞ ከገበያ ሲመለሱ የጊዜ ገደብ የጠዋት የሚደረገው ከሰዓት የሚደረገው ያ በሙሉ የእውነት ትምህርት ነው መሰረታዊ ትምህርት ነው ለዛ ልጅ የሚጠቅመው ትምህርት ነው አይንክ ጥያቄው ያ ትምህርት እንዴት ነው ልጁ ወደ ትምህርት ቤት እድል ሲመጣ በቤት የሚያገኘው ከማህበረሰቡ ወይም ከአያቶቹ እንኳን የተላለፈው አንዳንድ የባህል ድርጊቶች እንዴት ነው ያንን ያንን የልጁን ኤክስፔሪንስ ወደ ትምህርት ቤት አካተን ወደ ከሪኪለም የምንለውጠው ቅድም የጠየቅ ጥያቄ ማለት ነው ወደ ከከተማ ወጣ ስንል ደግሞ ማህበረሰብ የምንለው ከወላጅ ደግሞ አለፍ ብሎ ማህበረሰብ ብዙ የሚያስተምረን ነገር አለ ለልጁም የሚያስተምረው ነገር አለ ያ ልጅ ያንን ማህበረሰብ የወላጁን የአያቶቹን ታሪክም ሆነ የኑሮ ዘዴ ውስጡ አለ አይደለ ውስጡ ይዞት ወደ ትምህርት ቤት ገበታ ይቀርባል እንዴት ነው እሱን የምናስፋፋው ቤት ደግሞ ሲቀመጥ እናትና አባቱ ምንድን ነው የሚነግሩት ስለ እሱነቱ ስለ አያቶቹ ስለ ቅድመ አያቶቹ ስለ አካባቢው ታሪክ ይሄ በሙሉ የእውነት የልጅነት ትምህርት ነው ዋናው ግን እኛ ወደ ከረኪለሙ ስንመጣ ይህንም በሙሉ ለልጆች ይዘናል ወይ ወይስ በጣም ዋና ዋና ብለን እኛ የምናስበው ልጅ መማር አለበት ብቻ የሚለውን ነው ወይ የምናቀርበው ስለዚህ የወላጅእና የቤት ውስጥ የሚማሩት ልጆች በጣም በጣም መሰረታዊ ነው ይህን እዚህም ሀገር እንደምታወቂው በተለይ ሪሰንት የርስ የአሰት ቤስ ኖለጅ ይሉታል ልጆች ከቤታቸው የሚያውመጡትን ነገር እንዴት ነው ወደ ትምህርት ቤት ምናካትተው እያሉ የወላጆቻቸውን እውቀት እንዴት ነው ከቋንቋ ጀምሮ በየቀኑ የሚያደርጉት አንዳንድ ትራዲሽንስ ጀምሮ እንዴት ነው የምናካትተው የሚለው ጥያቄ አሁን ገና ነው እዚህ ሀገር ራሱ መውጣት የጀመረው እኛም በእኛም ሀገር በልዩ ልዩ ክፍሎች ከቤት ወደ ትምህርት ቤት የሚለውን ነገር በቀላሉ መክተት የምንችላለን ብዬ አስባለሁ። ያ ስለዚህ ወላጆች እንግዲህ አክቲቭሊ በልጅነታቸው ዴኬር ሄደው ሲመጡ ወይም ኪንደር የሚማሩበት ፕሪኬ የሚማሩበት ደርሶ ሲመጡ ዝም ብሎ መኪና ውስጥ አስገብቶ ይዞ ወደ ቤት መሄድ ሳይሆን ወይም መስተኛት ሳይሆን ምን ተማርክ የሚለውን ዛሬ ስለምን ይነው እንዳልሹ ግሮሰሪ ሲወስዷቸው ልጆቹ ሊሆን ይችላል ለገንዘብ አቆጣጠር ሊሆን ይችላል ስለተለያዩ ነገሮች ብቻ ትምህርት ቤት የተማሩትን ወይም ደግሞ ትምህርት ቤት የማያገኙትን ቤት ሪኢንፎርስ ማድረግ አለባቸው ማለት ነው ወላጆች አደለ የልጆችንም እንፑት አሁን እንዳልሹ ሞደርን ኤጁካሽን ውስጥ ያሉ ልጆች ካሉ ሲመጡ የእውነት የልጆችን ሀሳብ መጠየቅ ጥሩ ነው ብዙ ጊዜ እኛ ተፌት ከሄዱ ተምረዋል ብለው ነው የምናስቡ አይደለም ብዙም በትምህርቱና በአስተማሪነቱ በጣም እናምናለን ግን አሁን እንዳልሹ ልጆችን ተማሪዎችን ምን ተማርክ ስለ አስተማሪዎች እስቲ ምን ታስባለ ስለ ትምህርቱ ራሱ ልጆችን መጠየቅ ጥሩ ነው ብዙ ጊዜ አለፍ ካላለፍክን ከዛ በኋላ ደግሞ እሱን እዚ ጋር አስቀምጠን ግን ልጅ ስለ ትምህርት ምን ያስባል የሚጠቅመውን ነገር እየተማረ ነው ወይ ልጆች በጣም ጉጉዞች ናቸው በጣም የላቀ ሀሳብ አላቸው በተለይ ኤሌመንትሪ ስኩል ሲገቡ ያቃሉ አንድ ትምህርት ቤት አንድ አስተማሪ እነርሱን አይደንቲፋይ የሚያደርግ እነርሱን የሚያዳብር ትምህርት እንደሚሰጣቸው እና እንደማይሰጣቸው ያውቃሉ ምን ተማር ከዛ በኋላ ቅድም እንዳልሹ እሱን ወይ እየደገፍን ወይ እያስፋፋን ከማይመስለን ከሆነ ደግሞ እኛም እየተናገርን ይሄ ለልጅ የሚጠቅም አይደለም በዚህ በዚህ በኩል መንገድ ቢሆን ጥሩ ነው ብለን ማቅረብ መቻል እንግዲህ ሌላ ክፍተቱ ኮምፖነንቱ ደግሞ እንደው የትምህርት ቤትን ነገር በተመለከተ የልጆችን ትምህርት በተመለከተ የአስተማሪ ትሬኒንግ አደለ ነው ትልቅ ቦታ አለው አስተማሪዎች ዝም ብለው እንግዲህ አንድ የትምህርት ቤት ተምሬ ጨርሻለው ዲግሪ ይዣለሁኝ አስተማሪ ሆናለው ሳይሆን ኮንቲኒስ የሆነ ተከታታይ የሆነ ትሬኒንግ ለአስተማሪዎች ያስፈልጋቸዋል ምክንያቱም አንዱ ጉድለት ይሄ የተማሪዎች ውጤት አንዱ ጉድለት ብቃት ያላቸው አስተማሪዎች በብዛት አለመኖራቸው ወይም ብቃት እንዲኖራቸው ደግሞ ድገፋ የሚበቃቸውን ያህል ድገፋ ስለማያገኙም ነው ይሄ አንድ ፖርሽኑ ስለሆነ ኤፌክቲቭ ነው የሚባለው ስትራቴጂ አስተማሪዎችን ትሬን ለማድረግ ምንድን ነው አንደኛው እውነት ለመናገር አስተማሪዎች ከሚያውቁት ብንጀምር ጥሩ ነው ማለትም ብዙ ጊዜ በተለይ በርሊ ቻይልድ ኤጁኬሽን አስተማሪዎች ይሄ ኤክስፔሪንስ ነው የምንላቸው እውቀታቸው የሚመጣው ከስራው ልምድ ነው እንጂ እውነት ትምህርቱን አስተምራ ናቸው አይደለም ለዛ መምልበት ምክንያት እዚህ ሀገር ሆነ ውጭ ሀገር በኤጁኬሽን በኩል አስተማሪዎችን በጣም አናሳለጥ ናቸው ግን እንዴት ነው ኤፌክቲቭ ናቸው እንዴት ነው ስራቸውን ያውቃሉ ወይ አይደለም ኮንሰንትሬት አንዳንድ ጊዜ የምናደርገው ሂሳብ ማስተማር ይችላሉ ነው ግን መጠየቅ ያለብን ልጅ ሂሳብ እንዴት እንደሚማር ያውቃሉ ወይ መጀመሪያ እሱን መጠየቅ መቻል አለብን እና ስለ ኤፌክትርነስ ስናወራ የትምህርት እውቀታቸው ሳይሆን የማስተማር ችሎታቸውን መመዘን መቻል አለብን ፕራክቲሽነርም ትሬኒንግም ስንሰጣቸው መጀመሪያ ማየት ያለብን እናንተ አስተማሪዎች የስድስተኛ ክፍል ልጅ የአራተኛ ክፍል ልጅ እና የሶስት ዓመት ልጅ ስለ ሂሳብ እንኳን ማስተማር አስቲያሳዩን ስንላቸው እንዴት ነው የሚለያዩት እንዴት ነው የሶስት ዓመትን ልጅ አውቀው ሶስት ዓመት እንዴት እንደሚማር አውቀው መጀመሪያ ሲኮንስ ይ ኑምረስ የምንለው መቁጠር ከሁለት በፊት አንድ ይመጣል የሚለውን የሚያስተምሩት ከዛ በኋላ ደግሞ አዎ የሶስተኛ ክፍል ልጅ ደግሞ ይሄን ያውቃል ትሬኒንግም ስናደርግ ስንሰጣቸው ወይም ደግሞ ወደ ቲቸር ፕሬፐሬሽን ፕሮግራም ስንገባ የእነርሱን ችሎታ አሰሳርገናል ወይ መዝነነዋል ወይ ከሶስት ዓመት በፊት አሁን ስናያቸው ለውጥ እናያለን ወይ ከዛ በኋላ ነው የእውነት ይሄ ኮምፕተንት ወይም እውቀት ያለው ትሬኒንግ ወይም እውቀት ያለው የትምህርት ስልጠና መስጠት የምንችለው ዋናው ግን አስተማሪ ተማሪውን ያውቃል ወይ ተማሪውን እንዳለ ያውቃሉ ከዛ በኋላ ደግሞ የተማሪ እድገት በእድገት ላይ የተመሰረተ ትምህርት መስጠት ይችላሉ የሚለውን ነገር ማየት ያለብን ይመስለኛል በጣም ምክንያቱም አንዳንዴ አስተማሪዎችን ስንመለከት ሳብጀክት ማተር ኤክስፐርት መሆናቸው ወይ ሂሳብ እንዳልሹ ሂሳብ ያቃል ሳይንስ ያቃል ወይም ነው ባዮሎጂ ያቃል የሚለው ላይ ነው እና እሱ ኤፌክቲቭ ወይም በጣም ጎበዛ አስተማሪ ያረጋቸዋል ወይ የሚለው ጥያቄ ልክ አደለም ነው የምት በእሱ አደለምን መዝ ማለት ነው የአስተማሪን ብቁነት በእኔ አመለካከት የአስተማሪ ብቁነት መመዘን ያለብን ያንን ተማሪ ማስተማሪ ይችላል ወይ እውቀት ባዮሎጂም ሳይንስም ልንማር እንችላለን በጣም በጥሩ ውጤትም ማለፍ እንችላለን ያንን እውቀት ግን ተማሪ ፊት ስናቀርበው ተማሪ በሚገባው መንገድ ነው ወይ የምናስተምረው እኛም ደግሞ ብዙ ጊዜ ተማሪዎችን አሁን ቅድም ስንከፍት እንደተባለው ተማሪዎች ወደቁ ብለናል አይደለም ወድቀዋል ግን እንዴት ነው የተማሩት ለመውደቅ የደረሱበት ምክንያት ምንድን ነው ብለን አንድ ነገር ስናይ አስተማሪ እውቀት ሊኖረው ይችላል ግን የማስተማር እውቀት አለ ወይ ዋናው እሱ ነው የትምህርትም ዋና መሰረታዊ ሀሳብ እኔ ስለ ርሊ ቻይልድ ኤጁኬሽን ላቅ ግን ለሌላ ሰው በተለይ እና ለልጅ እነርሱ በሚገባቸው መንገድ ካላካፈልኩኝ አስተማርኩ ማለት አይደለም እውቀቱ ሊኖረኝ ይችላል ግን ኤፌክቲቭ አይደለሁም ማለት ነው ለዛም ነው ሳብጀክት ማተር ኤክስፐርት በጣም ጥሩ ነው እዚህም ሀገር አሁን ክሬደንሊንግ ሲንግል ሳብጀክት ማልትፕል ሳብጀክት የሚሏቸው ለዛም አይደለም ወይ በአንድ ትምህርት በጣም ጎበዝቶኛለች ወይም በብዙ ትምህርቶች ደግሞ ማልቲፕል ሳብጀክት ጎበዝቶኝና ብዙ ማስተማር ትችያለች ግን አስተማሪን እሰስ እያደረግን ነው ወይ ፐርፎርማንሱን እያየን ነው ወይ ስናሰለጥንም ወደ ሃር ኤዱኬሽን ቲቸር ኬሽን ፕሮግራምም ስናይ አስተማሪ ክላሱን ውስጥ ገብቶ እንዴት ያስተምራል እየገመገምን ነው ወይ እሱን ብናይ ጥሩ ነው እያስባል በሌላ በኩል ደግሞ ስንመለከተው ቲቸር ትሬኒንግ የሚደረጉባቸው ሁኔታዎች እንዳሉ ሆነው አልተርናቲቭ ራውት አለ አስተማሪዎችን ግራጅዌት ማድረግ የምንችልበት ከስታንዳርዱ ለየት ያለ በደንብ እነሱን ብቁ የሚያደርጋቸው ቲቸር ሪተንሽን እንዲሆን የሚያደርግ እንደው ከሀገራችን አኳያ ስንመለከተው እዚህ ሀገር ራውት ሲኖራሉ አስተማሪ የመሆን በፊት አስተማሪ ያልነበሩ ሰዎች በሌላ ስራ ላይ የተሰማሩ ሰዎች አስተማሪ ሆንን አሁን ሲሉ እናያለን አደለ ግን አልተርነት ራውት አለ ወይ በደንብ አድርገ አስተማሪዎችን ትሬን አድርገን ማውጣት የምንችልባቸው ይመስለኛል ኮንክሉሲቭ ኮንክሉሲቭሊ ኢትዮጵያ አሁን ምን እያደረገ ነው ብዬ ለማለት ይከብደኛል ግን እኔ በአርሊ ቻልድ ኤጁኬሽን ስ ጋር ያለኝን ነው የማካፍለው አሁን ለምሳሌ ብዙ ጊዜ አስረኛ ክፍል ጨርሰው ወደ ኮሌጅ መሄድ ያልቻሉ ግን አርሊ ቻርሎድ ኤጁኬሽን ፕሮግራሞች ብዙ የሚያስተምሉ እነዛ አስተማሪዎች በጣም በጣም ጎበዞች አሉ እኔ አንድ ኤግዛምፕል መስጠት ፈልጋለሁ ቀኑብሽ ጀንበር የምትባል ባህር ዳር ትምህርት ሽንብጥ ውስጥ የምታስተምራለች አስረኛ ክፍል የጨረሰችው እዛ ወደ ዘጠኝ አስር አመት ታስተምራለች ስታያት እንግዲህ ግምገማውን አንዳንድ ነገር ያረኩት በቪዲዮ እያየሁ ነው ስታያት በጣም ጎበዝ ናት እንደውም ዲግሪ ካላቸው አስተማሪዎች የበለጠ የልጆች እንዴት እንደሚማሩ በጣም የገባት ሰው ናት አሁን እሷን እንዴት ነው እዛ ሌሎቹ የደረሱበት ቦታ እንዴት ነው የምናደርሳት ብለን ስናይ ካለችበት መጀመር አለብን ፊሎሶፊውን ላታውቅ ትችላለች አንዳንድ የርሊ ቻልድ ኤዱኬሽን ስታንዳርድን ላታውቅ ትችላለች ግን እሱን መፍታት ያለብን ማን ነው እኛ ነን ወይም የትምህርት ቢሮ ሊሆን ይችላል ሚኒስትሪ ኤዱኬሽን ይሆናል እንደዚህ አይነት ጎበዝ አስተማሪ ስናገኝ አሁን እንዳልሽ ኦልተርነት ራውት ምንድን ነው ቢካስ በጣም ብዙ እንደዚህ ጎበዝ አስተማሪዎች አሉ በየቦታው ለትምህርቱ ለልጆች ብለው በጣም በሚገርም ሁኔታ የልጆችን ፍላጎት እና የልጆችን የትምህርት ኒድ የሚሞሉ አሉ እነዚህን አስተማሪዎች እንዴት ነው የምናሻግራቸው ጥያቄ ሱ ይመስለኛል እንዴት ነው ወደዛኛው ሌላው የደረሰበት ቦታ ደርሰን እንዳስተማሪ የምንቀጥራቸው እንዳስተማሪ የምንከፍላቸው እንዳስተማሪ አስተማሪ የምንከባከባቸው እሱ እንግዲህ ወይም አንዳንድ ጊዜ ፈተና ይወሰዳል አይደለ እዚህም ሀገር ቅድም እንዳልሽው ቢ ሜካኒካል ኢንጂኒሪንግ የነበረ ሰው አይኔ ይሄ ያልነበረን ሶስተኛ ክፍል ነው ማስተማር ብለው የሚለውጠው አሉ ብዙ በጣም እና ጎበዝም ሊሆኑ ይችላሉ እነርዛ ከሜካኒካል ኢንጂኒሪንግ የሶስተኛ ክፍል አስተማሪ መሆን እንዲችል መንገድ ከፈጠርን እኛም ራሳችን ለምንድን ነው አስተማሪዎች ደግሞ ጎበዝ ለሆኑት ለልጆች ትምህርት በጣም ሚና የሚጫወቱ እንዴት ነው እንደ ኮንቴክስት ኦፍ ኢትዮጵያ የምናሻግራቸው ወደ ባችለር ዲግሪ ቤ ወደ ኤኤ ዲግሪ በዩ አሻግረን እውቅና የምንሰጣቸው በክፍያ በእንክብካቤ ክላሱ ውስጥ ያለውን ነገር እያሟላን ማለት ነው አልተርነት ራውት ብዙ ከኛም ሚጠብቃለ መንገዶቹን ትንሽ ልዩ ልዩ የዳይቨርስፋይ ማድረግ ሊኖርብን ይችላል ግን ዋናው ይሄ አስተማሪ ልጆች እንዴት እንደሚማሩ ካወቀ መንገዱን መክፈት ያለብን እኛ ንን ብዬ ነው ማስበ ጥሩ ሀሳብ እስቲ ያጠራ ረፍት ወስደን ደግሞ እንመለሳለን ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከዶክተር ሀውኒ ጋር የምናደርገውን ቆይታ ስለ ርሊ ቻይልድሁድ ኤጁኬሽን ወይም ደግሞ ስለ ቅድመ አንደኛ ደረጃ ትምህርት የምናደረገውን ቆይታ እየቀጠልን ነው እንግዲህ ፐርሃፕስ እኔ ትልቁ ቻለንጅ ወይም ችግር አለ ብዬ የምመለከተው በተለይ ወደ እኛ ሀገር ኮንሰፕቱን ይሄንን ስናመጣ አንዳንድ ትምህርት ቤቶች አሉ በጣም ትልቅ ፓቨርቲ ትልቅ ችግር ያለበት ትምህርት ቤት በደንብ ያልተሟላ ባጀት በደንብ የሌላቸው ቦታዎች በጣም ብዙ ችግር በሀገራችን እንግዲህ ደሀ በሚባል አካባቢ ላይ ያሉ ትምህርት ቤቶች ራሱን የቻለ ራሳቸውን የቻለ ሌላ ችግር አላቸው ኢን መሀል ከተማ ውስጥ ሊስት የሆነ ነገር ተሟልቶላቸው የሚያስተምሩ ና የሚማሩ ተማሪዎች ካሉበት ትምህርት ቤት ውጭ ማለት ነው እነዚህ የራሳቸው የሆኑ ሰርፍ ቻለንጅስ አላቸው ብዬ አምናለሁኝ አይደለም ስለዚህ የእነዚህ አስተማሪዎች ኢፌክቲቭነስ እንዴት ነው እንዴት ሳርገው ማስተማር አለባቸው እንላለን የሚለውን ብንመለከት ደስ ይለኛል አሁ ልክ ነሽ በተለይ ከከተማ ወጣ ብለን ስናይ ቤት ኤሌመንትሪ የሆነ ፕሪፕራይሜሪ በጣም ራሳቸውን እንዳልሹ የያዙ ችግሮች አሉ ይሄ ከትምህርት ቤቶቹን ጀምር ብዙዎቹ ትምህርት ቤቶች አሁን ሽንብጥ ከሽንብጥ ወጣ ብለን ጋፋትን ብንሄድ ትምህርት ቤቱ በ973 የተሰራ ነው በኛው በራሳችን በጭቃና እንዲ ግድግዳ የተሰራ ነው እየፈራረሰ ነው ስለዚህ አሁን ሄድ የቲቸር ኤፌክቲቭነስ የብሬዚንግ ዘባርስ ሃይ እነዚህ አንደርሰርድ ወይም አንሰርድ ጋር ስንሄድ እንዴት ነው ያንን አስተማሪ እንግዲህ ቲንክ ሄለን ጥያቄች ከገባኝ ኢንስፕሬሽኑን ነው አይደለም ኢፌክቲቭነስ ከኢንስፕሬሽን ጋር የተያያዘ ነው አዎ ለማስተማር ፍቅሩ ሊኖራቸው ይችላል አካባቢ ለሚኖሩት እነዚህ ሰዎች ስለሚያውቋቸው ትተው መሄድ ላይ ፈልጉ ይችላሉ ግን እኔ እንደሚመስለኝ እነዚህ አስተማሪዎች ኦሬዲ ልባቸው እዛ ስለሆነ ኢንሰንቲቭ ወይም ፍለጋቸውን የሚጨምሩ ነገሮች መጨመር አለብኝ ክፍያ ሊሆን ይችላል የኢትዮጵያ አስተማሪ ከርሊ ቻሉ ጀምሮ እስከ ሀየር በጣም በትንሽ ገንዘብ ነው የሚከፈለው እኛ ትምህርት ቤት ላይ ኢንቨስት አድርጉ ምንል ከሆነ ኤፌክቲቭ ሆኖ ምንል ከሆነ ከጀርባ ደግሞ እነርሱ ላይ ኢንቨስት የሚያደርገውን ነገር መፈተን እና መፈተሽ መቻል አለብን መጠየቅም አለብን እንደዛ ግን ስል የአንድ ጋቨርመንት ባዲ ወይም የሚኒስትሪ ኬሽን ብቻ ሳይሆን እኛ ኢትዮጵያኖች በሙሉ እንዴት ነው የምንረዳው አስተማሪዎች አስተማሪነታቸውን እንዲቀጥሉ ተማሪዎች እንዲጎብዙ በሀሳብ ሊሆን ይችላል በትምህርት ድጋፍ ሊሆን ይችላል ግን ዋናው ይሄ ኢንሰንቲቭዝ የምንለው እዚህም ሀገር በብዙ ነገሮች ተሞክረዋል ቢ ቦታ ሊሆን ይችላል የሚኖሩበት ቤት ግን መሰረታዊ የሆነ ሪሶርስስ ብዙ ትምህርት ቤቶች ውጭ እዚህ ገጠርም ያሉት ደፍተርና እስክሪቢቶ የለም አምፖል አንዳንድ ጊዜ አምፖል ራሱ የለም መብራት ይጠፋል ግን መብራት በሚኖርበት ጊዜ እንኳን መብራት የማያገኝ ክላሱም ከሆነ ያንን አስተማሪ ነው የእውነት የምንጠይቀው እሱ አንድ ነው ሌላው ትምህርታቸውን እንዲቀጥሉ የማድረግ እድል መፍጠር ነው ብዙ አስተማሪዎች ባሉበት ቆመዋል ባሉበት ቆመዋል ስልሽ ክላስሩም ብቻ አይደለም ትርፌት ብቻ አይደለም በእውቀታቸውን ባሉበት ቆመዋል ኤፌክቲቭነስ እኛ ራሳችን እኔ ራሴ በራሴ ብዙ ነገሮች ትምህርታችንን የምንጨርስን ብዙ ነገሮች እንከታለን አይደለም። በትሬኒንግም ሆነ ከሰውን ጋር በመነጋገር ሆነ እውቀትን በመለዋወጥ ሆነ ያንን ነገር ደግሞ የዘኔት ነው መልሰን የምንደፋው ተማሪዎቻችን ላይ አስተማሪዎቻችን ላይ ማስተማራቸው አስተማሪዎቻ እሱን ነው ግን ምንም ነገር ከሌለኝ ማንም እኔ ላይ ካልጨመረ ዝም ብለን በኢንስፕሬሽን ግን መቀጠል አንችልም እኔ መጀመሪያ የምለው ሶስቱን ነገሮች ነው አካባቢያቸውን መለወጥ እነርሱ ላይ ኢንሰንቲቭስ መጨመር በትምህርትም ሆነ በገንዘብም ሆነ ድጋፍ ማድረግ ሶስተኛ ደግሞ አንጎኝ የሆነ ድጋፍ በትምህርት በእውቀት ይሆናል በገንዘብ ይሆናል አካባቢውን በመለወጥ ይሆናሉ ይ ነው አዳዲስ ለሚመጡት አስተማሪዎች እንግዲህ አሁን ኔክስት ጀኔሬሽን ኦፍ ማለት እንችላለን ሹድ እንዴት ነው ማሰብ አለብን ወይ ወይ ኤንትራንስ ኤግዛም ወይም ደግሞ የተለየ አይነት አድሚሽን አስተማሪ ለመሆን አዲስ ነገር እንግዲህ ለውጥ ለማምጣት በብዙ በኩል አምሹር ትምህርት ሚኒስትር በጣም ብዙ ስራ እየሰራ ነው አሁንም እስካሁን ብዙ ተሰርቷል ግን ይሄ ፈተና ያሳየን እንግዲህ ገና ምንም ሀን ሰርፈስ ነው የሚባለው አደለ ይሄ ሁሉ ተማሪ ከወደቀ ኦብስ በጣም ትልቅ ችግር አለ የችግሩን ትልቀት ነው በዚህ ውስጥ ያየ ነው ማለት ነው እና በአንድ ሀሳቡ አዳዲስ ለሚመጡ አስተማሪዎች ድ ዊ መግቢያውን ከፍ ማድረግ መቻል አለብን ሞር ሰሌክቲቭ መሆን አለብን እንዴት ነው እንግዲህ ለአዲሶቹ ያሉት አስተማሪዎች አሁን ስለተነጋገርናቸውን ነገሮች መመልከት እንችላለን ትሬኒንግ ምናምን ማለት ያልነውን ማለት ነው ቅድም አዲስ ስለሚመጡ አስተማሪዎች ምን ትያለሽ እዚህ ላይ አዲስ ለሚመጡት አስተማሪዎች የአሁን ነው ሚኒስትሪ ኤዱኬሽን በሚያደርገውን ጥረት ላይ ተመስርቶ መጀመሪያ አዲስ አስተማሪዎች የኢትዮጵያ ልጆች ኮንዲሽን ያውቁታል ወይ ልክ አሁን እንዳል ነው በቀን አንዴ በልቶም ሳይበላም የሚያድረው ጀምሮ ደግሞም ሁሉ የተሟላለት ተማሪ አለ ያ ኢትዮጵያ ውስጥ ሁለቱም እውነት ነው አይደለም አዲስ አስተማሪ ስናሰለጥን እንዴት ነው ይህም በሙሉ አካተን የኢትዮጵያ ልጆች ኮንዲሽንስ በደም ተብላልቶ ታውቆ እዚህ ያለውን ልጅ ሂሳብ ስናስተምር እንደዚህ ነው ወይም የሳይንስ ስናስተምር ይሄ ይሄ በሆነ መንገድ እዚህም ያለውን እንደዛ መጀመሪያ ቲቸር ፕሬፐሬሽን ላይ አስተማሪ ተማሪውን ያውቋለሁ የሚለውን ጥናት ብናደርግ እኔ ጥሩ ይመስለኛል ብዬ አስባለሁ ከሃ ጀምሮ ልጅ ሲወለድ የትም ክፍለ ሀገር ቢሆን የሚያስፈልገውን ነገር አሟልተን አስተማሪው ጋር ሲሄድ የአስተማሪ ይሄ ልጅ እንዴት እንደመጣ እንዴት መማር እንደሚችል ፕሪፔር አርገን ወይ አዎ ስናስበው በሀሳብ ስናስበው እንደ ትልቅ ነገር ነው እኮ ብለን ልንሟገት እንችላለን እንዴት አንድ አስተማሪ የኢትዮጵያን ልጅ በሙሉ እንዴት መማር እንዳለበት ግን ማስተማር እንግዲህ እሱን አደለ መጀመሪያ ያ ተማሪ ፊትለፊት ያለው ማን እንደሆነ ማወቅ እኔ ላይ ነው የሚወድቀው ማለት ነው ሌላው ትምህርት ይሄ ቤሲክ ስታንዳርድስ የምንለው ከሱጭ ማሰብ መቻል አለብን ልጅ በአንድ መንገድ አይማርም እኛ በምናስተምረው ወይም የምናስተምረው ሳብጀክት ኢንትረስት ላይ አድርገው ይችላል ከኢትዮጵያ ደግሞ በጣም ቶፖግራፊ ብቻ አይደለም ኑሯችን በጣም የተለያየ ስለሆነ ትምህርት ቤትም ሲገቡ ልጆች እንዴት ነው የሚማሩት የሚለውን ነገር ስንጠይቅ ከሪኪለሙ አስተማሪው ርዕሰ መምህራኑ ዳይቨርስ መሆን አለበት ብያምናለ ዳይቨርስ ልሽ ያ ልጅ አንድ ቦታ ተቀምጦ ብዙ ከብዙ ልዩ ልዩ ሰዎች እውቀት መቅሰም መቻል አለበት ቲቸር ፕሬፐሬሽንም ከሱ ጋር የተያዘ መሆን አለበት ሁላችንም አንድ መምሰል የለብንም ልጆችን ስናስተምር ያም ደግሞ ትምህርት መምጣት ያለበት ቲቸር ፕር የሚያደርጉ ፕሮግራሞች አስተማሪዎችን በማሰልጠን እዚህ ሀገር ሰምተሸዋል ሄለን ሪፍለክቲቭ ክላስሩም እንለዋለን አይደለ የአሜሪካን ሀገር ክላስሩም በጣም ዳይቨርስ እየሆነ ነው አንድ ክላስሩም ውስጥ 1 አስራ ሁለት ሀያ ልዩ ልዩ ልጆች ሊኖሩ ይችላሉ ከልዩ ልዩ አካባቢ የሚመጡ የአስተማሪ እነርዛን በሙሉ ልጆች አካቶ ከሪኪለም መስጠት አለበት ማለት ነው እንደዚህ አይነት ቲቸር ፕሬፕሬሽን መኖር አለበት ሌላው አሰስመንት ቲቸር አሰስመንት ከመጀመሪያው ቢካተት ጥሩ ነው ቢከዝ ቀደም ብለን የያዝነውን ነገር ማስተካከል እንችላለን አስተማሪ ብቻ አይደለም ማለት አይደለም ከሪኪለሙ እሰስ መደረግ አለበት አስተማሪው አሰስ መደረግ አለበት ልጅ ብቻ አይደለም መደረግ አለበት እና ሲዋድ ቆደቀ የምንለው ሁሉንም ነገር ፖሊሲውን መሰስ መደረግ አለበት ለልጅ የተመሰረተ ነገር ነው ወይ እየፈጠርን ያለ ነው እያራምድን ያለ ነው ማለት ነው ቲቸር ፕሬፐሬሽን ላይ ይሄ በሙሉ ከኋላ አብሮ መምጣት አለበት ብዬ ነው በጣም ጥሩ ሀሳብ እስቲ አጠራ ያለረፍት ደግሞ ወስደን እንመለሳለን ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከዶክተር ሀወኒ ጋር የምናደርገውን ቆይታ እየቀጠልን ነው እንግዲህ ስለ ትምህርት ቤት ስናወራ ስለ ትምህርት ስናወራ በብዙ መልከት ሶስት ህብረተሰብ ወይም ደግሞ የጋቨርንመንት ኤንቲቲ ወይም ሚኒስትሪ ኤጁኬሽን ይሄ ሁሉ ለዚህ ያለውን አመለካቅ ለዚህ ያለውን ቦታ ቫሊዩ ማየት የምንችለው በኢንቨስትመንቱ ነው አደለ አንድ ነገር በጣም ትልቅ ቦታ ስንሰጠው የሚያስፈልገውን ባጀት እንሰጥለታለን ወይም የሚያስፈልገውን ባጀት እናስቀምጥለታለን ስለዚህ ይሄንን ርሊ ቻይልድሁድ ኤጁኬሽንን ስንመለከት ኢትዮጵያ ውስጥ ስራ ስለምትሰሪ ነው ይሄን የምጠይቅሽ ምን ያህል ባጀት ነው አሎኬት የተደረገው ወደ ፕራይመሪ ፕሪ ፕራይማሪ ኤጁኬሽን እና ወደ ሴኮንደሪ ደግሞ ስንሄድ ባጀት አሎኬሽኑ ምንድን ነው በምን በኩል ምን አይነት ባጀት የተሰጠው ይመስላል በፐርሰንቴጅ ብንመለከተው በጣም ጥሩ ጥያቄ እኔ እስከማውቀው ድረስ የፕሪ ፕራይማሪ ኤጁኬሽን ከአምስት ፐርሰንት በታች ነው ለሃየር ኤጁኬሽን ደግሞ ከአርባ ፐርሰንት በላይ ነው ይህም ምክንያቱ ለብዙ ነገር ሊሆን ይችላል የተላለፈ ፖሊሲ ሊሆን ይችላል ቢ በፊት ብዙ ገንዘብም ላናወጣበት ሊኖር ይችላል ነገር ግን ይሄም የሚያሳየን ችግሩን ነው አይደለም አሁን ለምሳሌ ስካንዲኔቪን አገሮች ብናይ ለሶሻል ሰርቪስስ ኤዱኬሽን ስፓር ለሶሻል ሰርቪስስ የሚያወጡት ገንዘብ ልክ የኛን ይገለብጠዋል ማለት ነው ወደ አርባ ፐርሰንት ለኤዱኬሽን ለሄልት ለእንደዚህ አይነት ነገሮች እዚህ ማህገር ሶሻል ሰርቪስ የምንለው ነው ለምንድን ነው እንደ አድቮካሲን ብናየው ለፕሪ ፕራይማሪ ኢትዮጵያ በተለይ ለርሊ ቻልድ ኤዱኬሽን ወይም ከሰባት ዓመት በታች ላሉ ልጆችን የሚመለከት ነገሮች ሞር እንግዲህ እንደ እንደኔ ምኞች ምንድን ነው ብቲ ሀምሳ ፐርሰንት እንደውም ለልጆች ብሄድ ምለው መሰረታዊያን እስካሁን ድረስ የምንነጋገረው የፋውንዴሽናል የርዝ የምንለው ነው አይደለም መሰረታዊ የሆነ ልጆችን ከሰባት ዓመት በፊት ስነ ልቦናቸውን አእምሯቸውን እድገታቸውን ኢቨን ሀልፍ ነው ኑሯቸውን አመግባባቸውን ከተንከባከብን እና የእውነት በገንዘብ ደግሞ ከደገፍ ነው የሚቀጥሉት አመታቶች ለእነርሱም ሳይሆን ለእኛ ይቀልልናል ለማህበረሰቡም ይቀላል ለኢትዮጵያም ራሱ በኋላ አሁን ወደቁ ብለን ሪሚዲያሉንም ሆነ ትምህርት ቤት መፈለጉንም በጣም ያቀልልናል የመጀመሪያው ሰባት አመቶች ላይ ግን ካልሰራን ኦልሞስት አክሮስ ላይፍ ስፓን እንደ ካቻፕ ነው አንድ ጥሩ ኤግዛምፕል ልስጥሽ እና ሄለን ወደሚቀጥለው እንሄዳለን በዩናይትድ ስቴትስ ውስጥ እስከዛሬ ድረስ ለስልሳ ዓመት የተጠና ሎንግስት ራኒንግ ስታዲ የፕሪስኩል ስታዲ ነው ፔሪ ፕሪስኩል ይባላል አሁንም እየተጠና ነው በ964 የተሰራ ነው እነዚህ የሚያደረጉት ልክ አሁን እንዳልኩሽ ምሽግን ውስጥ በጣም አንደርሰር የሆኑ አፍሪካን አሜሪካን ልጆች እና ሌሎችንም በቀን በጣም ጥሩ ፕሪስኩል ፕሮግራም ውስጥ ከተቷቸው ከዛ ሌላዎቹን ደግሞ አልከተቷቸውም እንግዲህ ጥናቱን ሁለቱን እያስተያዩ ነበረ ግን ትምህርት ቤት ብቻ አይደለም ቤትም ወላጆቹን ትንሽ ደገፉ እነዚህ 19 ዘጠኝ ተማሪዎች ለስልስ ዓመት ተከታትለዋቸው ከነርዛ ጋር ሲተያዩ ህይወታቸው ከክራይም የነጻ ትምህርት ቤት የጨረሱ ጤንነታቸው በጣም ጥሩ ቤታቸውን ገዝተው ይህ ጥናት ምንድን ነው የሚያስተምረን ትንሽ ከሰባት ዓመት በፊት የምናወጣው ገንዘብም ሆነ ድጋፍም ሆነ ወላጅንም የመደገፍ የመንከባከብ ለሰባት አመት ብቻ አይደለም አክሮስ ላይፍታይ እንግዲህ ስልሳ ዓመት ነው ይሄ ነገር እየተጠና ያለው ለኢትዮጵያም እንደዚህ አይነት ነገር ሊሆን ይችላል ብዬ አምናል ስለዚህ እንግዲህ ያው እዚህ ሀገር ታክስ ለምን ከፍል በደንብ አዘ ታክስፔር እየጮሽም እየተናገርሽም የሚመረጡ ሰዎችንም እየመረጥሽ የሚያስፈልጉሽን ነገሮች መጠየቅ የምትችበት የተተዋቀረ ሲስተም አለ እ እንግዲህ አርሆፕ ዘ ሴም ወይ ሀገራችንም ውስጥ እንግዲህ ፖለቲሻኖችንም ጋቨርንመንትንም ፕረስ ማድረግ የምንችለው እንደ ወላጆች የልጆቻችን ህይወት እንዲለወጥ የሚያስፈልገው ባጀት ይሄ ነገር መሰጠት አለበት ብለን እየጠየቅን ፑሽ ማድረግ የምንችለው እኛ ወላጆች ነን ና ሰው ፕሮሰስ በአንድ ቀን የሚመጣ ነገር አይደለም በአንድ ጊዜ የሚደርስ ነገር አይደለም ግን ባጀት የምናወጣለት ነገር ገንዘባችን የት እንደምናጠፋ ስናይ ቫሊዋችንን ነው የምናሳየው ስለዚህ ልጆችን የነገ ተረካቢ ናቸው የአገር ነገ መሪዎች ናቸው ብለን ካሰብን ገና በልጅነታቸው በነሱ ላይ ኢንቨስት እንዴት እንደምናደርግ በደንብ በገንዘባችን ማሳየት አለብን ማለት ነው ላግዛስ አልትመት ሊሱ ነው አደለ ሶ እንግዲህ አዘ አን ርሊ ቻይልድሁድ ኤጁኬሽን ልጠይቅሽ ይሄንን በቅርብ ጊዜ የወጣውን ኤግዚት ሪዛልት ስትሰሚ በምን በኩል አየሹ ሪዛልቱን እንዴት አየሹ አንቺ የመጣሽበት ኮንክሉዥን ምንድን ነበር ቢሳይድስ አሁን ሰው ሁሉ ከተናገረው አንቺ ይህንን ስትሰሚ በምን በኩል አየሹ እኔ እውነት ለመናገር ወደቁ ሲባል መጀመሪያ የተሰማኝ እነርሱ አይደለም የወደቁት እኛንን የወደቅ ነው ብዬ ነው እንደውም እዚሁ ከአንዳንድ ሰዎች ጋር ሳወራ እነዛ ልጆች እኔ ወደቁ ማለት ይከብደኛል እውነቴን ነው ደግሞ ምልሽ እኛንን የወደቅ ነው ቢካዝ ልጅ የትም ይወለድ የሁላችንም ሬስፖንስብሊቲ ነው ብዬ ነው የማስበው በተለይ ኢትዮጵያ ልጆች በጣም ብዙ ጫና አላቸው ሶ እነዚህ ልጆች እንዴት ነው ያለፉት ብለን ዞር ብለን ማየት አለብን እነዚህ ተማሪዎች እንግዲህ ወደ አንድ ሚሊዮን የተፈተኑት ግን ከአስር ዓመት በፊት ብናየው እነዚህ ተማሪዎች ሜቢ እጥፍ ድርብ ሊሆን ይችላል በየጊዜው እየወደቁ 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 መጡና ይሄ እንግዲህ ሳመትብ አሳስመንት እንበለው መጨረሻ ፈተና ብዙ ጊዜ ሳመትብ ነው የምንለው ቢከዝ ሁሉንም ነገር ሳማ አድርጎ ይመጣና ይፈተናል ወደቁ ተባለ እንዳልኩ ሽለን ወደቅን ካልን ሁላችንም ትንሽ ሪስፖንስቢሊቲ ይሰማንና እኔም ይመስለኝ የእውነት የትምህርት ትኩረት ላይ እናያለን ግን ወደቁ ካልን ተማሪዎቹ ላይ ብቻ ጭንህን ሁሉም ወደ የስራው ይሄዳል ማለት ነው እነዚህ ሌሎች የወደቁት ደግሞ ሚኒስትሪ ኦፍ ኤጁኬሽን ትምህርት ማካከል ችግር አይደለም እንደ አገር ይሄ በሙሉ ልጅ የወደቀበት ምክንያት እንግዲህ አሁን ተነጋግረናል ከምግብ በ ከትምህርት ጥራት በዩ ከትምህርት ቤት ጥራት እንግዲህ አንቺ አስቢው አሁን እኛ የተቀመጥንበት ጥሩ ቦታ ላይ ነን ግን የማይሆን ቦታ ተቀምጠን እንኳን መነጋገር አንችልም አይደለ ካልተሟዋለ እንዴት ነው ታዲያ አንድ ተማሪ ግድግዳው እየተፈረፈረበት እንግዲህ በአሁን በቅርብ ጊዜ ካየሁት ነው ቁጭ ብሎ ግድግዳው ላዩ ጀርባው ላይ የተፈረፈረበት መስኮት ሳይኖረው አንድ ጠረጴዛ ላይ አምስት አስር ተቀምጦ ትምህርትን ቅሰም እየተባለ እንደገና ደግሞ ቤት ሄዶ ሜቢ ይሰራል ወይም ሌላ ነገር ሊያደግ ይችላል ደፍተር ላይኖረው ይችላል እስክሪቪቶ ላይኖረው ይችላል እንዴት ነው ይሄ ልጅ ወደቀ ምንል አልወደቀም መውደቅ የጀመረው ድሮ ነበረ ቢካዝ እኛም ኢንቮልቭ አይደለንም ኢትዮጵያ ላይ የሚያገናኘን የሚያነሳሳን ነገሮች ከልጆችና ከተማሪዎች ጋር የተያያዘ አይደለም ስለዚህ ይህን ነገሮችን ካስተካከልም በኋላ ትምህርት አስተማሪ ክፍያ ኤኩታብል ለርኒንግ ኤንቫይሮንመንት በጣም ተመልሼ ኤኩቲ ጋር ሄዳለሁ ኢኳሊቲ አይደለም ኢኳሊቲ ሁለት ትምህርት ቤት ግርግዳ ሰርተን ያው ይሄም ተምሯል ይሄም ተምሯል ነው ኤኩቲ ግን እዛ ክላሱም ውስጥ ምንድነው ለነዚህ ልጆች ያቀረብ ነው ምን አይነት አስተማሪዎች ናቸው አንድ ትምህርት ቤት ውስጥ 12 ኮምፒውተር ካለ እዚህም ትምህርት ቤት ውስጥ ኮምፒውተር መኖር አለበት እሱን ከሟላም በኋላ አንድ ልጅ ከወደቀ እውነት በራሱ መሪት ሳያጠና ወደቀ ልንል እንችላለን እሱ አንድ ነው ሌላው ልጆች ከኪንደርጋርደን ጀምሮ ከፕሪስኩል ጀምሮ ምልክቶች ያሳዩናል ነገሮች ሲከብዳቸው አይደለም አንቺ ምናትነሽ ነ ምናት ነ እናየዋለን ወይ ፈተና እንኳን ሲወድቁ ኦሬዲ ገብቶናል ወደቁ እንላለን ግን ሆምወርክ መስራት ሲያቀታቸው የትምህርት ቤት አመለከታታቸው ሲለወጥ ጸባያቸው ሲቀየር መሄድ ሳይፈልጉ ሲቀር እሱም ሁሉ መገምገም መቻል አለብን የፎርማቲ ስንት ፎርሊም በቀጥታ ኢንፎርመሊም በተዘዋዋሪ መንገድ አንድ ተማሪ ምን እየነገረን ነው ስለ ትምህርቱ እሱን እያየን እየቀረፍን እያስተካከልን ከዜሮ ከፅንስ ጀምሮ ፒኬ የሚል ሞዴል ነው እኛ በኦርጋናይዜሽናችን ያለን ከመጀመሪያ ጀምሮ ልጅ ምን እያለን ነው መንገዱን እያስተካከልንለት ነው ወይ መሬቱን እየጠረግንለት ነው ወ ትምህርት መሬቱን ገበታው ላይ ሁሉ ነገር እሱም ሚመስለው አለወይ እሱ ሁሉ ከሟላን በኋላ ልጅ ከወደቀ እኔም አወደቀል አሉ አሁን ግን ወደቅን ነው እንጂ ምለው እነርሱ ወደቁ አለ በጣም ትልቅ ትልቅ ነገር ነው የተናገርሹ ምክንያቱም እነዚህ ልጆች መውደቅ የጀመሩት አሁን 1ሁለተኛ ክፍል አይደለም እየወደቁ የነበሩት ገና አንደኛ ክፍል ደግሟል ሁለተኛ ክፍል ደግሞ ሊሆን ይችላል ሶስተኛን አልፎ አራተኛ ደግሞ ሊሆን ይችላል ስድስተኛን መጨረሻ ላይ ነው እዚህ የደረሱት ገፍተን ገፍተን አድርሰ ነው ወደቁ የተባለው በጣም ልክ ነሽ ትልቅ ሀሳብ ነው ወደቅን ብለን ብንመለከተው ጥሩ ነው እንግዲህ አንቺ አሁን ይሄ በጣም እንዳልኩት በስራሽ በሙያሽ ላይ ብቻ አደለም ፓሽን አለሽ አገርሽ ውስጥ ገብተሽ ተመላልተሽ ሰርተሻል በዚህም ላይ አሁን ደግሞ ርሊ ቻይልድ ኤጁኬሽን ኢትዮጵያ የሚል የበጎ አድራጎ ድርጅት አቋቁመሽ ነበረ ከሶስት አራት አመታት በፊት እስቲ ስለዙት ት ነገርኝ ምንድን ነው አላማሽ ምንድን ነው ሀሳብሽ በምን በኩልስ መስራት ብናየው ጥሩ ነው እያልሽ ነው የምትሰሪ እንስራሽን ስራሽን አመሰግናለ ሄለን ርሊ ቻልድ ኢትዮጵያ ዋናው ስራው ገጠር አካባቢ ወይም ከከተማ ወጣ ያሉ ይሄ ሃርትሪች ኤሪያዝ የምንላቸው ላይ ርሊ ኤጁኬሽን ወይም ቅድመ አንደኛ ደረጃ ትምህርት ቤቶች ለመስራት ነው ዋናው ምክንያታችን ወደ ኦልሞስት ስልሳ ፐርሰንት የፕሪስኩል ኤጅ ልጆች ማለትም ቅድም እንዳነሳ ነው ከሶስት እስከ ስድስት አሉ ልጆች የትምህርት ቤት ገበታ ላይ መቅረብ መሄድም አይችሉም ትምህርት ቤቱም የለም ትምህርት ቤት ደግሞ ካለ ሩቅ ነው ኬሽን አቨሬጅ ክላስሩም ሳይዝ አንድ አስተማሪ ለመቶ ተማሪ ነው እንግዲህ አስቢው እንዴት እንኳን መቶ ተማሪ ለማስተማሪ የሶስት ና የአራት ዓመት ልጅ እኛው ሶስት ልጅ ካለን ግር ያጋቡናልእሱ አንደኛው ችግር ነው ለመፍታት የምንፈልገው ሌላው ቅድም እንዳልኩ የፒኬት6 የሚለው አፕሮች ነው ያለን ማለትም ልጅ ከጽንስ ጀምሮ የመጀመሪያ ድግሪውም እስከሚያገኝ ድረስ እንዴት ነው የምንደግፈው የሚለውን በስራ እየመለስን ነው ትምህርት ቤት መስራት ብቻ አይደለም አስተማሪ እናሰለጥናለን። አስተማሪ ካሰለጠንን በኋላ ደግሞ ክላስሩ ውስጥ ምንድን ነው የሚያስፈልጋቸው የሚለውን ነገር ለመዝጋት እንሞክራለን። መጀመሪያ ባህር ዳር ለአንድ ክላስሩም ደግፈን ከነርሱ ጋር ብዙ ለአንድ ዓመት ከአመት በላይ ብዙ ሰርተን ከእነርሱም ተምረን እነርሱም ከኛ ተምረው ሌላው እሱ ነው ብዙ ጊዜ ቅድም እንዳልኩት አስተማሪ ብዙ የሚያስተምረን ነገር አለ እኔ ብቻ አይደለሁም ወይም እኛ ብቻ አይደለን የምናስተምረው ከነርሱ ነው መጀመሪያ እንደም መማር ያለብን ብለን ስለምናምን ከአስተማሪ ጋር ያለን ግንኙነት በጣም የጠነከረ ነው አሁን ደብረ ታቦር ላይ ጋፋት የሚባል ጋፋት ኤሌመንትሪ ኤጁኬሽን ለአራት መቶ ሀምሳ ተማሪዎች ትምህርት ቤት እየገነባን ነው ቅድም እንዳነሳው ልሽ ትምህርት ቤት በ97 የተመረተ ነው ጣሪያው እየፈረሰባቸው ልጆቹ ይማራሉ በዛ በዛ በኩል አንድ ነገር ማለት ፈልጋለሁ የኢትዮጵያ አስተማሪዎች በተለይ ቅድመ ደረጃ ላይ የሚሰሩት ጥንካሪያቸው በጣም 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 ልቤን ይነካኛል ብዙ ጊዜ ስለ ጥንካሬ ስናስብ የእነርሱ ጥንካሬ ያናነሳ ግን በዛም ኮንዲሽን ሆኖ ተማሪ ጋር ፊት ለፊት በየቀኑ መገኘት ትልቅ ጥንካሬ ነው ይሄ ነው ትልቅ ፕሮጀክታችን ይህን አመት ይሄ የጋፋት ፕሪስኩል ፕሮግራም መቶ ሀምሳ ተማሪዎች ነው አንድ ዩኒክ የሚያደርገው ነገር ችልድረን ት ስፔሻል ኒድስ መጀመሪያ እንቀበላለን ከዛ የቀረውን እሱን የምናደርግበት ምክንያት ኢንክሉሲቪቲ በጣም ትልቅ አላማችን ነው ለኢትዮጵያ ይሄ ትልቁ ችግር ሆኖ ተውሌታ ለመሄድ ችልድረን ዊት ኒድ ኒድስ ሌላ ትልቅ ችግር ነው እና እሱንም እየቀረፍን አንድ ለአራት መቶ ሀምሳ ተማሪ እየተማርንባቸው እያጥና ናቸው አንድ ላይ እንዲማሩ ለማድረግ እንግዲህ ተነስተናል በጣም የተሳቸ በጣም የሚደነቅ ሀሳብ ነው አይ ሆፕ ይሄ ስራሽ ስኬል አድርጎ ይነው በጣም የሀገራችን ተማሪ ብዙ ነው ሆፕፉሊ ካሪክለም ዲቨሎፕመንቱም ላይ ቲቸር training ላይ አሁን እናንተ በምትሰሯቸውም ስራዎች ላይ ከተለያዩ አር የተለያዩ ስቴክሆልደርስ ጋር አብረሽ የመስራት እድል ነገሩን የማስፋፋት እድል ወደፊት ይኖራል ብዬ ተማመናለሁ ንኪ ሀወኒ ጊዜሽ ነ ወስደሽ ጋር ቆይታ ስላረግሽ አመሰግንሻለሁ ዌብሳይቱ ምንድን ነው የርሊ ቻይልድ ኤጁኬሽን ኢትዮጵያ አንቺን ማግኘት ለሚችሉ ከአንቺ ጋብሮ ለመስራት ለሚያስቡ ሰዎች ማግኘት እንዲችሉ አንቺ Uh, one word, EarlyEducationEthiopia.org. early education, .org. Perfect. doctor thank you, Hawani. ጣማራጊያ መሰግነሻለሁኝ እንግዲህ ተመልካቾቻችን ይሄ እንዳልኳችሁ የመጀመሪያው ክፍል ነው ይሄንን በቅርብ የመጣውን የፈተና ውጤት አይተን በሱ ላይ ምን አይነት የምንነጋገርባቸው ሀሳቦች አሉ ብለን የምናቀርበው ፕሮግራም የሚቀጥለው ሳምንት ደግሞ ሰከንደሪ ኤኬሽን ወይም ሃይ ስኩል ኤጁኬሽን በተመለከተ ትምህርትን በተመለከተ ቆይታ እናረጋለን ማለት ነው ከሌላ ጋር እስከዛ እንግዲህ በሚቀጥለው ሳምንት እስከምንገናኝ ደና ቆዩልን